النكات واتاو The North London Derby London كيورال فوساتري سامي London كيورال أرسنال توتنهام فوز لداشن فال إنتي مارا كيما بيبان كسكاسي بتلاي إسكرفت من برنج واتان كسكاسي أرسنال مارا كيونا أرسنال تمركتن تيري دانيل أوريني مسالة يكلبو ليجند جيك بابا ركتتا جيفي سيميرو مالي لبسو بتغني بت ستاديوم لاي ينبو كايا ساكا أميلس بيزرو دينك مكاتي أنا بيار أمريكي وبيانك دينك مكاتي تاكز وارسنال زاري توتنهام هولز فرسن سوز لاند بولوك تاشن فوال أس دينك يون أرسنال زاري أجي تنال جواتاو جيبتا موك مدد دومك يالا تككران يدربي سميت يالو تككران يدربي سميت يالو مياسو جواتا قوان التم إمريت سلام نبرو دباب ونا يأرسنال پرفورمانس ناني بارسنال قدي عون تصفاك تملكتو ተመልካች ምካከል አንዱ ነኝ ብዬ በደፍረት መናገር በግሌ ይችላል ነገ እንግዲህ የሚገጥመው ውጤት አይታወቅም ነገ በሽንፈቶች ውስጥ እንደዚህ አይነት ሐሳቦች ብዙ ሊባልባቸው ይችላል ግን የተጫዋቾች ጥራት ከረጅም ጊዜ በኋላ የተመለከትኩበት ቡድን ነው የሚያረጋውን የሚያቅ ቡድን ሆኖ አግኝቻለሁኝ በተለይ የሁለቱ ስድስት ቁጥሮች ሚና ከሱ ከነሱ ፊት ያለ የማጥቃት አደረጃጀት መከላከሉ ላይ እነዚህ ሁለት ተጫዋቾች የበለጠ ጌም ታይም ባገኙ ቁጥር ሁለቱ የማል ተከላካዮች እንዴት አድርገው መሻሻል እንደሚችሉ ሃይትና ግሪሊሽ ጋብሪኤል በደም ተመልክተናል የቴርኒ በማጥቃት ላይ ያለው የበለጠ የቡድኑ የመከላከል ሚዛናዊነት ጊዜ የበለጠ ያገኘ እየተዋሃደ በመጣ ቁጥር አደገኛ ቡድን እንደ ሊሆን እንደሚችል የሚያሳይ ነገር ተመልክቻለሁ ምንድነው ስኳዱ ላይ የሚነሱ ጥርጣሬዎች ሰፊ ነው ወይ ይሄንን አመቱ ሙሉ ለመተግበር ሌላ አድቫንቴጅ አለው እንግዲህ በአውሮፓ መድረክ አይሳተፍም ይሄ ቡድን ስለዚህ ፍሬሽ የመሆን እድል አለው ግን የበለጠ ሰፊ ነው ወይ ስኳዱ የሚለው ነገር ላይ የተወሰነ ጥያቄ አለ እየተቀየሩ የሚገቡ ተጫዋቾች ተመልክተናል ግን በሚወጡት ደረጃ ልክ ናቸው ወይ ይሄ በራሱ የሚያጠራጥር ቢሆንም ግን ጥሩ ጥሩ ጨዋታ የተመለከተበት በአርሰናል አቋም በጣም ጥሩ እንቅስቃሴ በተለይ በመጀመሪያ 45 ደቂቃ ይሄንን ተመልክተናል በቶተናም በኩል ግን ከጥያቄዎች ከመልሶች ይልቅ በጣም ጥያቄዎች የበዙበት ተጫዋቾች ተነሳሽነት ያለበራቸው ነው ስፒቶ ሳንቶስ የመጀመሪያውም የሁለተኛው 45 ደቂቃ አቀዳቸው ምን እንደሆነ ግልጽ ሆኖ ያልታየበት እንግዲህ ባለፈው ውድድር ዘመን በዛ ደረጃ በየሳምንቱ ሲያስገርም የነበረው የሃሪኬንና የሰን ሁንግሚን ጥምረት ባንድም ማጋጣሚ ኳስ ለመቀባበል እንኳን ያልቻለበት አይነት ፍጥነት ደቂቃ ተመለከተልበት ነው ከቶተናም ለመውጣት የቻለው ሁሉ ጥረት ያደረገ ነው ይመስል ሜዳ ላይ ሆኖ ያንን ጥረት ነው የተመለከተልበት የሉካስ ሞራ ታታሪነት ፍላጎት ጥራት ያለው ተጫዋች መሆኑን በሉካስ ሞራ በኩል የተመለከተነው ጥሩ ነገር ካልሆነ በስተቀር ምንም አይነት ከቶተናም የምታነሳው በጎ ነገር ያለው ጥያቄውም ላይ እኮ ከመልሶች ይልቅ ጥያቄዎች አሉበት ነው ያልኩ ጥያቄው ላይ ራሱ መልስ ሁለ መልስ የለም የሚል የለም ስንፈተነው መልስ የለም የሚለው ራሱ ምላሹ ምን እንደሆነ ቀደም መግቢያችን ላይ አስተናውላ አይደል ይሄ ቡድን ካሰልጣኙ ታሪክ የዋላ ታሪክ ካሰልጣኙ በመነሳት ያነሳናቸው ፖይንቶች አሉና ብዙ ሜዳ ላይ በጣም ኢቭን ያሏቸው ተጫዋቾች እንዴት መጠቀም እንዳለባቸው አልተመለከቱም ኳሊቲው አለ ይመስለኛል ቶተናም ውስጥ ኳሊቲ ችግር ካርሰናል ያነሰ የኳሊቲ ችግር አላዩ ይሄን ቡድን ግን እንዴት ነው ወደሚፈልገው መንገድ ማምጣት የሚለው ሰርች ማድረግ አሰልጣኙ እስከመቼ ነው ሰርች የሚያረጉት ሰርች አርገው ያገኙታሉ በፍጥነት የሚለው ትልቅ ጥያቄ ነው አርሰናል ግን ጨዋታውን በ35 ደቂቃ ጨርሰው ይመስለኛል ባላሰቡት ቶተናም ንጅ ባልተዘጋጀበት ወይም ደግሞ አርሰናል በዚህ ደረጃ ሩዝለስ ወይም ደግሞ ይሄ በፊት አርሰናል እድሎችን ይፈጥርና ያባክን ይሄ ክሊኒካል አይደለም እና የዛሬው አርሰናል ከብዙ ጊዜ በኋላ ሚዛን አርሰናል ያዩበት ነው በጣም የመከላከሉ ያልተጎዳ ማጥቃቱም በጣም ስል ይሆነ በጣም ሚዛን አይሆነ ቡድን የተመለከትኩበት ነው ለዚህ ሚዛን ቀድም ይልሽ ያነሳቸው ተከላካዮቹን አንስተናቸዋል ባለፈው ስለ ራምስዴል ያወራን ነበር ቀድም ያነስ ያዳናት ኳስ ሉካስ ሞራን አንድ እንደው ማስተያየት ሰጪ ጎልኪፐር ነው ሄሊኮፕተር ነው በጣም አስቸጋሪ ኳስ ነበር አውና ሁለቱ የተከላካይ ማከች ለቡድኑ የሰጡትን ባላንስና ከሁሉ በላይ ደግሞ ኦደጋርድ ስሚዝሮና ሳካ የነበራቸው ጥምረት ኦባሜንግ ሰርቪስ ካገኘ አሁን በአመት 20 ጎል የሚያስቆጥረው ኦባሜንግ እንደሆነ ፍንጭ አየንበት በጣም ሚዛናዊ ሆነ አርሰናል የተመለከተንበት ነው ይሄን ፐርፎርማንስ አሁን
ወጥ ሆነ መንገድ ማለት በተከታታይ 4 5 6 ጨዋታ አርሰናል ማሸነፍ ይችላል ይሄን ፐርፎርማንስ ይዘው መቀጠል ይችላል ለግዚ አርሰናል ለሚነሳው የኮንሲስተንሲ ጉዳይ ነውና ይሄንን ማድረግ አሁን ለሚካኤል አርቴታ ትልቁ የቤት ስራ አሁን ደጋፊዎች የሚጠይቁት ይሄ ተደ አይቶተናን ፐርፎርማንስ ነው ያባት የወጥ አቋም ማሳየት ጥያቄ ነው የሚነሳበትና አሁን እምነት ቢሊፍ ራሳቸው ላይ እምነት የሚያሳድሩበት ጊዜ ይደረሰ ይመስለኛልና በጣም ብዙ ፖዚቲቭ ነገር አለ ከ3 ዓመት በፊት አንደኛና 20ኛ የነበሩ ቡድኖች ናቸው ዛሬ ደረጃቸው ተቀያይሯል አታ ተቀያይሯል እግር ኳስ ናቸው እግር ኳስ እንደዚህ ነው ባጭር ጊዜ ውስጥ ምን ያህል ነገሮች እንደሚገለባበጡ ተመልከትና ኑኖ ኤስፒሪቶ ግን አሁን እኔ የቶተናም ሲዝን ማቃና ሳይሆን ስራቸውን የማትረፍ ዘመቻ ውስጥ የሚገቡ ይመስለኛል ከዚህ በኋላ ምናልባት እነዚህ አውራራጆች ስራውን መጀመሪያ ስራው የሚያጣው ማን ነው የሚለው አርቴታ ነበር አይደል የመጀመሪያውን የሚወስደው በሶስቱ ጨዋታዎች ኑኖ ኤስፒሪቶን የቶተናም ደረጃ ብቻ ሳይሆን ኑኖ ኤስፒሪቶን በዚህ ባወራራጆች ቀጥሎ የሚሰናበቱ አሰልጣኝ ቀድሚያውን የሚወስዱት ሳቸው ይመስሉኛል ይሄ እንዳይሆን ግን በቀጣይ ብዙ ስራዎች ይጠብቋቸዋልና ሃሪኬን ሜዳ ላይ መተው ሃሪኬን ይቀድሙ ሃሪኬን አይደለም ቡድኑ አማካይ ላይ ቀድም ይልሻን ሳቸው በጣም ብዙ ችግሮች አሉበት መከላከሉ ጆክ ነው ፈርስታፍ የመጀመሪያ ጎል ሲገባ ዳቪንሰን ሳንቼዝ የቆመበትን ቦታ ደጋግመን ያየ ነው ነበርና በኤሪክ ዳይርና በዳቪንሰን ሳንቼዝ ማርክል ያለው ኬሚስትሪ ብዙ የሚያዋጣና ለአሰልጣኙ ስኬት መሰረት እንዲሆን አይመስልኝምና በጣም ብዙ ችግሮች ያለበት ወተናምን ያየ ነው ላርሰናል ግን በምን መንገድ ይሄ ድልምጣ ዛሬ በደስተኞች ናቸውና ደርቢን በምን መንገድ ማሸነፍ ደስታን ይሰጣል ደርቢን ግን ደግሞ በዚህ ፐርፎርማንስ ማሸነፍ ደግሞ የሚሰጠው ደስታ ከሁሉም በላይ የሚልቅ ይመስለኛልና በጣም ጥሩ በጥሩ ስቴጅ ላይ አርሰናል ጥሩ ፐርፎርማንስ አሳይቶ ያሸነፈበት ጨዋታ ነው ማሰው የአርሰናል ምርጥ ምሽት ይሁን የተመለከተው የአርቴታ በርግጠኝነት አርሰናል ከመጣ እንግዲህ በሲቲ በመከተል አሰልጣኝነት ነው የምናውቀው በሱ ያሰልጣኝነት ኬሪየር ምርጡ 45 ደቂቃ ይመስለኛል አሁን የተመለከተው እንቅስቃሴ ከእያንዳንዱ ዲፓርትመንት ስራውን በአግባቡ ሲያከናውን የተመለከተንበት 45 ደቂቃ እና የተመለከተው ቀደም ይሁን በተደጋጋሚ ስለ ሁለቱ ሚዛን ጠባቂዎች ስለ ሁለቱ ሃልኮች ስታወራ ነበር ስለ ቶማስ ፓርቲና ግራኒት ጃካ ፍጹም ስሜት አይነት አላየውበትም ጃካ ስሜት አይሆናል ቶማስ ፓርቲ እንኳን ብዙ በዚህ የሚታማ አይደለም ስሜት አይነቱ ነው የፖዚሽናል አዌርነስ ላይ ጥያቄ እንዲነሳበት ምክንያት የሚያደርገው አንዳንዴ ማጥቃት በማይገባው ሜዳ ላይ መከላከሉን ስጋት በሚጥል ሁኔታ ሜዳውን ይለቃል ለተቃራኒ ቡድን ማጥቃት ምቾት ይሰጣል የሚል ትችት ያስተናግዳል ያንን በዚህ ጨዋታ አልተመለከትንበት ሁለቱ በአንድ አጋጣሚ ብቻ ሶስተኛው ሜዳ ላይ ቶማስ ፓርቲ መጥቶ ጥሩ ኳስ ሞከር ከመመልከታችን ባሻገር ብዙ ጊዜያቸውን ያጠፉት ለተከላካያቸው ቅርብ ሆኖ ከነሱ ፊት ላሉት አራት የማጥቃት ነጻነት የተሰጣቸውና ከመስመር ለሚመጣው በተለይ ለቴርሚ አምስቱ ከፊት የማጥቃት ነጻነት ለተሰጣቸው ተጫዋቾች ሽፋን በመሆን ጊዜያቸውን ያጠፉት በጣም ጥሩ ኢንተርሴፕሽኖች አሏቸው በተለይ ቶማስ ፓርቲ ግራኒት ጃካ ኢንተርሴፕሽናቸው አስገራሚ ነው የግራኒት ጃካ ኢንተርሴፕሽኖች ግን ሁለቱ ለጎልነት ወደ ጎል የተቀየሩ ናቸው ኳስ መነሻው እዚህ ጋር የተመለከተው የነዚህ የማጥቃት ሳላፊነት ያለባቸው የተጫዋቾች ውህደት የተጫዋቾች ጥራት ጃካ ይሄንን ተግባር ባያከናውን ኖሮ በፍጹም እዚህ ቦታ ላይ የሚደርስበት እድል አልነበረም እንደውም አርሰናል ላይ ጎል ይቆጠርና ቶተናም ወደ ጨዋታ ቶተናም ወደ ጨዋታ አንድ ለአንድ ሆኖም ይመለስበት ጃካ በደንብ በውጁ በደንብ ነው ሸፈነው ሸፍኖታል ጥፋት ነው የሚል ነገር ያሳየው ነበር ግን ጥፋት አይመስልም ይሄ ጃካ ኳሊቲ ነው ያደርጋል ከኋላ ያለው ነገር ይቆጣጣል ከዛ ቀድሞ እግሩን አስገብቶ ይሰጠና ቀድሞ ይሸፍናል እንዳትጠቀምበት ያደርጋልና የቡድኑ መነሻ ለሁለት ጎሎች መነሻ ግራኒት ጃካ ኢንተርሴፕሽኑ እንደሆነ ተመልክተናል አጠቃላይ ቶታል ፓሶችንም ስትመለከት አርሰናል የተሻለ ነው 265 ጊዜ ኳሶችን መቀባበል ችሏል ስኬታማ ኳስ የመቀባበል ዛሬ አርሰናል ቁጥሩ ከፍ ብሎ እንደውም ከሌሎች ጨዋታዎችም ተመለከቷል 227 ከ265 የኳስ ቅብብሎች 227ቱ 86% የኳስ ቅብብል ስኬታማ ሆኖ ታገኙዋልና በብዙ ነገሮች የተሻለ ሆኖ አርሰናልን ተመልክቻለሁ በመከላከልም በማጥቃትም አርሰናል ይቻላል ኢንተርሴፕሽን 7 ኢንተርሴፕሽኖች አሏቸው ተከላካዮቹን ጋር በተመለከተ የተከላካይ አማካዮቹን ጨምሮና ለጎል መነሻ የሚሆኑ ኢንተርሴፕሽኖች ጃካ ያሳየን ቶማስ ፓርቲ ወደዚህ ወደ ሶስተኛው ሜዳ የሚያሻግራቸው ኳሶች አንዳንዴ ደግሞ 9 ቁጥር ቦታም ታገኛለ ቶማስ ፓርቲ መገኘት በሚገባው ሰዓት ላይ ሶስተኛው ጎል ላይ ቶማስ ፓርቲ
ከግራንድ ጃካ ከማን ሃሪኬን ኳስ ነጠቀ የሱ ሩጫ ተመልከተ ሃሪኬን ኳስ ነጠቀ በኋላ ፓርቲ ኦልሞስት 9 ቁጥር አጥቂ የሚገኝበት ቦታ ላይ የተገኘ ኳሱን ለማስቆጠር ሃሪኬን ያን ኳስ ለማስጣል የጥፋቱን አውቆታል እና ቀደም ደግሞ አንተ አይነሰ ሃሪኬን መሳሳቱ ቁቀታ ለጎል ኳሱ ይለቀተ ወደ ጎል እንዴት ያረጋስተት አይደል እና ያርሰናል ማጥፋት ይጀምር ምክንያት ብዙ ርቀት ነው ያለው ያርሰናል ግን ቶታናቦች ያን ኳስ ሪከቨር ለማድረግ ብዙ ርቀት ዝግጁ አልነበሩ በመሃላቸው በጣም ሰፊ ጋፕ አለ እነዚህ ደግሞ ስሚዝሮ ኦዴጋርድ ፉካዮሳካ እነዚህ ጋፖች በሚገባ መጠቀም ቴክኒካሊ በጣም ጥሩ ናቸው በጣም አዌርነሳቸው አሪፍ ነበርና ሌላው ግን አርሰናል ዛሬ የሚቻዩ በጣም ክሊኒካል ናቸው ሚኬል አርቴታ በጣም ደስተው በጣም ስቴጁ ምክትሎቹ በፐርፎርማንሱ የፐርፎርማንሱ ብቻ ሳይሆን ስቴጁ ይሄ ፐርፎርማንስ ከሰሜን ለንደን ተቀናቃኝ ቶተናም ጋር ሲሆን ደስተው ለየት ያደርጋል ግን ኤፊ ይሄ ምንድነው ዛሬ እንደ ሩዝለስ ነው ይባሉ ያገኙትን እድል ለመጠቀም ያገኙትን እድል ያ ሙከራዎች ኢላማዎችን የተጠበቁ ሙከራዎች አምስት ምናምን ነው አራት ናቸው ይሁን አራት ሶስት ነው የተጠበቁ ኦን ታርጌት ሙከራ አርሰናል ይሞከራ አራት ነው ከአራት ሶስት ነው ይሄ ተጠቅሞ ክሊኒካል ነው ያገኘውን እድል ወደ ጎልነት መቀየርና ኮንትሮል ነበራቸው ዛሬ አርሰናል በራሱ ሜዳ ብዙ አልቆየም ፖሴስ ያደረገ በጣም ቶሎ ወደፊት የሚሄዱ ፓሶች ናቸው የነበሩት ለዚህ ደግሞ ኦዴጋርድ በጥልቀት አንዳንዴ ስሚዝሮ በጥልቀት እየመጣ ቡካዮ ሳካ ደግሞ ቀኝ መስመሩን የለጠጠ ራሱን ንጻስ ያደረግ በጣም ያስገርም ነበር ግን ቡካዮ ሳካ ዛሬ በቀኝ መስመር ላይ ያገኘው ንጻነት የቡካዮ ሳካን አደጋ ፈጣሪነት ቶተናሞች ወስሱም ያገናዘቡት አልመሰለኝም እኔና በጣም በነጻነት በተደጋጋሚ ነው ከሬጊሉን ጋር ሲገናኝ ነበር አንድም ተጫዋች ሬጊሉን ለማገዝ ጥረት ያደረገ ቶተናም ተጫዋች ብዙ አልተመለከትኩም አማካይ ክፍል ላይ ሆይቤር ከስንቱ ጋር ስንቱ ቦታ ላይ እንደሚገኝ ግራም ይገባ በሆይቤር ቦታ ብትሆን ማለት ነውና በዚህ ቅርጽ ይሆን ያው የነሳውን ትልቅ ክፍተት በጫዋታ ሂደት ብዙ ስታነሳ እንደነበር የኑዶን በሌ መከላከል ችግር ምክንያቱም ግራ ላይ ያለው አማካይ ኑዶን በሌ ነው ስለዚህ ኑዶን በሌ በዚህ በሬጊሚዮን የሚገኝበት ሜዳ ላይ ያለውን የመከላከል እንግዲህ ሜዳዎችን መሸፈን አንዱ ኃላፊነቱ ነው የምትመለከተው ቡሩ ኳስ ሲያገኝ ብቻ እግሩ ላይ የሆነ ነገር ለማድረግ የሚሞክር ኳስ ያጣገኛተው ትራንዚሽን ላይ በጣም የሚቸገር ነው በዛኛው ሳይድ አሊ በቀበቀት ታንጋንጋን በተለይ ቲየርኒ ኦቨርላፕ አድርጎ በሚሄድበት ጊዜ አሊ ተሰነንት ለማድረግ ይሻላል ያሊ በፖዚሽናል እንግዲህ ኳሶች ሲያቋርጥ ማንመለከተው በፖዚሽን ግን ቲየርኒ ነጻነት እንዲያገኝ አልፈቀደለትም በዚህኛው ሳይድ ግን የምትመለከተው የሶስቱም በሶስት ነው የቡድን ጨዋታው ያከናወነ ያለው ጃፓናዊ ኳላ ቶሚያሱ ወደ አታኪንግ ዞን ሲመጣ ሰንሁንግሚን ይሄን ተጫዋች መከላከል ኃላፊነት አለበት አማካይ ላይ ደግሞ ኑደምብሌን በደንብ መተግበር መቻል ያለበት ይመስለኛልና ገና ኤክስፐሪመንትም ላይ ያለው ግን ይመስላል አማካይ ላይ ስንት ተጫዋቾችን ተጠቀሙ አሎ ሴልሶን ተጠቀሙ ከደግሞ ስኪፕ ሃሪ ቪንክስ አለ በጣም ብዙ ተጫዋቾችን ተጠቀሙ እንደገና በቼልሲ ጨዋታ ብሪያን ሂልን ተጠቅሟል ስፖርታትስ እንዲህ አይነት ነገሮችም አንዱ የቡድኑ ክፍተት ይመስላል አሁን ከቼልሲ ጋር በነበረው ጨዋታ የነበረው ፈተለ ፈርስት ሃፍ ስናነሳ ነበር የቶተናም ደጋፊዎች ቡድናቸው እንዲጫወት የሚፈልጉት እንደዛ ፈርስታፍ ነው በርግጥ በዛ ሐፍ ላይ እድሎችን አልፈጠሩ ጎሎችን ማስቆጠር አልቻሉ ግን በዛ ጫዋት ያ የሚያድግ ከሆነ አታኪንግ ፉትቦል ማለት ያ ነውና አሁን ግን ያ ቡድን እንዳሉ ነው ያየን ነው ግን በዛ በቼልሲ ጫዋታ እንኳን የነበረው አይነት ፍላጎት ራሱ እዚህ ቡድን ውስጥ ያየን አይደለም በሚገባና ክራይሲስ ውስጥ በመጥቶንበት ጊዜ ራሱ እዛ ቲም ውስጥ ይሄ ልጆቹ ነው ከተከላካይ ክፍል ነው ያወሩ በቃ ጎል ገባል ከሞ መቀጠል ምናምን አይነት ምናምን አሁን ሃሪኬን ራሱ ታየው የመሰልቸት ነገር ነው ፊቱ ላይ የምትመለከትበት ቶተናም በትክክል ያቀደ አይመስለኝም በተለይ ከፖቼቲኖ ስንብት ጀምሮ በጣም ብዙ ሳኒዎች በጣም የተሳሳቱ ናቸው በጣም ትልቅ የስትራቴጂ ስህተቶች የሰሩ ይመስለኛል በጣም ጥሩ መንገድ ላይ ሊመስል ነበር ቶተናም የሚቀረው ዋንጫ ነው ቡድኑ አድጓል ቻምፒየንስ ሊግ ተደጋጋሚ የተሳተፈ ነው ፖቼቲኖ ከወጡ በኋላ ቁም ቻምፒየንስ ሊግ አሁን ከቻምፒየንስ ሊግ ጀምሮ ወጣ ይሄ ቡድን እና አሁን ቶፕ 6 ምናምን ለሚባለው ነው ቶፕ 4 ነበር ቶፕ 6 ለቶፕ 6 ምናምን ያንንም ላታገኙ ይችላል ኢቭን አርሰናልም ቆያ ስጋት አለ በጣም አምና 8 በተከታታይ 8ኛ ነው የጨረሰውና የቶተናም መንገድ ግን ጥሩ ነበር ያንንም መንገድ ግን ያበላሹት ይመስለኛል አሁን ደግሞ ያየን ያለ ነው ሌላ ምናልባት ጆዜ ሞሪኒዮም በዚህ አይነት አጫዋት ነው የሚታወቁት በመከላከል የመልሶ ማጥቃት አጫዋቶች ተገብራሉና ኑኖ ኤስፕሪቶ ወልቭስ የለማረክ የሚከለከሉ አይመስለኝም የክለቡ ሳይዝ ቶተናም በፋን ቤዝም በምንም የተሻለ ነው አነስ ያለ ቡድን ሲገባ በፈለከው መንገድ
በፕሪሚየር ሊግ አቆያቸው እንጂ ችግር የለው። እዚህ ግን ስመጣ ግን የተረከቡ ስራ ራሱ ከሳቸውም እንደሚጠበቅ በሚገባ የሚያቁት ይመስለኛል። እሳቸው ሳይሆኑ የሚወስኑለት ለክለቡ ክለቡ ነው ለሳቸው ይሄ ቡድን ይሄ ነው ካልቸሩ ብሎ የሚነግራቸውና ያ ወደዛ ለመምጣት ይችላል ወይ? እኔ በጣም ያስቸግረኛል።